السلام عليكم ورحمة الله وبركاته. يا جماعة والله بتعب من يدنقتكوت، بتعب من يعزمكوت. بس الدف لي من نوره توش بتلي الله ما جرى شاتين يا سمر اللي أول ردك أتين الله يا سمر اللي الله تينا تما في أتين مستننجي كبرني النات اللي جوان كاكين بيت بلا لسر قايزة ستير يا زنا سو سيزات هاي الفرم اللي جينا لس جبا يا سعود من قستون كان وده إثيوبيا اللي تجبان وسيبال يا إثيوبيا كاي مسألة ما هبر دبدبي قال صافلني امبولانس ايربورت درس قال تكبلات على سدنا يا لويس اود منغست انكون مالك انات كن بتسبسبوا بر بيت جذچي يا كرايو لجن استمملو لا حول ولا قوه الا بالله يغنزب سبس سغبغبنت اكاونتو متاغد علبت سيقتل دغمو غنزبونن بهج منغد مهير علبت لجتوم يوتو مترف علبت انات الفرم مالش تبلو متم نفس اتفوا لا حول ولا قوه الا بالله ري ندو بسديت يلين والله الله يهوننا الله يطبقنا مجرشاتنا الله يسمرلن بتمام يدنك. السلام عليكم ورحمه الله وبركاته. ودنا يتكبراچو ود بيتسبوچي كلاتكم بيالاچوبات الله يطبقاچو. كريستيان وغنوچيم سلام بيالو بيالاچوبات كلاتكم الله يطبقاچو. كندزي عينت قد الله يصوره. انا انقدي جهتاچن جمبري اندمتاقوت بسعود عربيا لبزو اماتات ሆስፒታል ላይ ስትንገላታ ስትሰቃይ ቆይታ በኢትዮጵያኖች ርብርብ በኢትዮጵያኖች እገዛ ብርታት በብዙ እህቶቻችን ጥረት ለሀገሯ በሰላም በቅታ እናት አልቅሳ ልጅን አይና ሳዩን ለአፈሯ አብቁልኝ ብላ አልቅሳ የኢትዮጵያም ህዝብ ሀዛ አዛኝ ነውና ሀገሯ አስገባት ሁላችንም እናቃለን። እንግዲህ እንደዚህ ገብታ ባፍንጫዋ ምግብ እየተሰጣት የነበረው በአፏ መብላት ጀመረች። አገሯን ከገባች በኋላ በጥሩ ሁኔታ ላይ በመትገኝበት ሰዓት ብዙ ኢትዮጵያኖች አገርም ከገባች አይታቹዋል። እንግዲህ ብዙ በብዙ ሚዲያዎች ቀርባለች። አካውንት ተለቆ ኢትዮጵያኖች እየረዷት ትገኝ ነበር። በአሜን ሆስፒታል ላይ እንግዲህ እናቷ አውጥታ ወደ ሌላ ሆስፒታል ወስዳት ከዛ ደግሞ ልጅቷ ያለችበት ሁኔታ በጣም አስጊ ላይ ነው። የሚገጠምላት ማሽን አለ ፈርሚ ምናምን ስትባል እናት አልፈርምም። ኢትዮጵያ ህዝብ በረዳው ገንዘብ በገባው ገንዘብ እሷ ማድን ነገር ከሆነ ብሩን ለታናናሽ እህቶቿ አሳድግበታለሁ ቤት ሰራበታለሁ እሷንም ከተሻላት ተሻላት ለሷ ይሆናል ካልተሻላትም ደግሞ ልጆቼን አሳድግበታለሁ ምናምን ብላ እንደተናገረች በሚዲያው እየተንሸራሸረ ይገኛል። እውነት ለመናገር እኛ በተለይ ስደት ያለን ሴቶች ማለት ነው ወንዶች ይሻላሉ። እኛ ሴቶች والله العظيم ከማንም ከምንም በላይ ራሳችሁን ጠብቁ። ከራስ በላይ ንፋስ የሚባለው እውነት ነው። የገዛ እናቷ ለሷ ተብሎ በተዋጣው ገንዘብ ልትታከም እንዴት ትነፍጋታለች? እንዴት ያላትን እንኳን ጫርሳ ማሳከም ነው ያለባት እንጂ እሷ ካልዳነች የሚባል ነገር አለ? ከአላህ በታች እንግዲህ አኪም ነው ለሰው ልጅ ሰበቡ። እቺ ልጅ እስከመጨረሻው መታገል ሲገባት የኢትዮጵያን ህዝብም ልቡን አጠቀረች። ከዚህ በኋላ ሌሎች ወገኖቻችንም እንዳይረዱ ነው ያረገችው። ለዚች እናት ብዙ አርቲስቶች ብዙ ታዋቂ ሰዎች ትልልቅ ሰዎች ነው ከጎኗ የሆኑት። ሰው አላጣች ምረዳት አላጣች ምትታከምበት አላጣች። ግን የተረዳችሁን ገንዘብ በሰነ ስርዓት ለሐኪም ቤት አላውልም ቤት ገዛበታለሁ ለማትድን ነገር ብሪን አላወጣም ማለት والله ያማል ከምንም በላይ ማለት ነው። እና እናት እንደዚህ የጨከነችው ሌላውን ቢጨክል ለምንድን ነው የሚገርመን? ጊዜው እኮ ተበላሽቷል ጊዜው ጠፍቷል መተዛዘን ጠፍቷል። እያንዳንድ ሻራባ ሀገር ያለሽ እህቴ ማለት ነው والله ንቁ ለራሳችሁ እወቁ ራሳችሁን አስቀድሙ ከምንም በላይ። አብዛኞቻችን እምንኖረው እኮ ለቤተሰብ ነው። ቤተሰብ ሁሉ መጥፎ ነው ይያልኩ አይደለም ግን ጥሩም ቢሆኑ ቢያንስ ለራስሽ ማወቅ መቻል አለብሽ። ስትወድቂ እንደዚህ ነሽ በቃ ማንንም ዞር ብሎ አያይሽም። ከዚህ ቻታችን ልንማር ይገባል። ብዙ ነገርኛን የሚያስተምረን ነገር ነው። በተለይ ሚዲያ የምትጠቀሙ ሚዲያ የምትከታተሉ ባያችሁት ነገር ልትማሩ ይገባል በቃ። እና በጣም በጣም ያሳዝናል። የወለደች እናት እንደዚህ ጨክና የልጇን ሞት የምትጠባበቅ እኔ እንጃ ልጄ እንድትድንልኝ ነው የምታገለው ወይስ ልጄ ሞታ? አውዝ ቢላ አረ በጣም ያማል والله ያማል። ያለንበት ጊዜ ምን አይነት ጊዜ እንደሆነ አላቅም።
ሁልሽም በሽተኛ ነሽ፣ ስደተኛ ያለሽ እህቴ እራስሽን ጠብቂ። ከምንም በላይ በቃ ከራሳችሁ የተረፈ ነው ለማንም ማድረግ የምትችሉት፣ እራሳችሁን እየጠበቃችሁ። እዚህ ሀገርኛ 10 ዓመት ከአስር ዓመት በታች የተቀመጠ የለም። ያንን ሁሉ ስንቀመጥ ለራሳችን ብቻ አይደለም፣ ለራሳችን ብቻ አይደለም የለፋንበትን የደከምንበትን የጠፋው፣ ለራሳችን ያማረንን ሳንበላ ያማረን ሳንለብስ ያማረን አየር በስነ ስርዓቱ ሳንተነፍስ ነው ሰርተንም ያገኘ ነው ለቤተሰቦቻችን የምንረዳው። ያኔ ሰርተን ወደ ሀገር ነው አይደል? መቼም እያንዳንድሽ ይዘሹ የተቀመሽ የለም፣ ሊኖርም ይችላል። ግን አብዛኞቻችሁ ቤተሰብ ነው የምትረዱት፣ ቤተሰብ ነው የምታግዙት። አታግዙ አልኩም፣ አግዙ። እናታችሁ ጨካኝም ብትሆን አረመኔም ብትሆን አግዟት በአቅማችሁ ደረጃ። ግን እንደዚህ ከልክ በላይ አታርጉ፣ ማለት ከልክ በላይ አታርጉ። በቃ ለራስሽም እያሰብሽ ቤተሰብሽንም ርጂ። ስትወጥቁ እንደዚህ ነው፣ ማንም ዞር ብሎ አያያችሁም። ህዝብ ያዋጣውን ገንዘብ እንዴት ነው እናት አልሰጥም የምትለው? እንዴት ነው ልጇን ሰርቃ ከሐኪም ቤት የምትወጣው? እቺ እህታችን ከሳውዲ ያለችበትን ሁኔታ አይታችኋል። በአፍንጫዋ ነበረ ሁሉንም ነገር የምትቀበል የነበረው፣ መድኃኒትም ምግብም ሁሉ ነገር በአፍንጫዋ። አሁን እንደዚህ በአፍንጫዋ የተሰካው ራሱ ተነስቶላት ጥሩ ሁኔታ ላይ እያለች በእናቷ ሰበብ እንግዲህ እቺ እህታችን ለሞት ልትዳረግ ነው ማለት ነው። ወላሂ በጣም ያማል። እህቶቼ ንቁ፣ በቃ አያስፈልግም። ለማንም ማንም ማዘን አያስፈልግም። ቅድሚያ ለራሳችሁ። ስትወጥቁ እንደዚህ ነው የማንም መጫወቻ የምትሆኑት። የሚያነሳችሁ አታገኙም፣ በገዛ ብራችሁ የሚያሳክማችሁ አታገኙም ማለት ነው። ከኔም ጭምር ነው አንዷ መጀመሪያ ደረጃ ላይ ያለሁት እኔ ነኝ፣ ከኔም ጭምር ማለት ነው። እና ሁላችንም ብንሆን ለራሳችን ጊዜ እንስጥ፣ ለራሳችን እናስብ፣ በሰራነው ነገር ለራሳችን እንቆጥብ። በቃ ላኢላህ ኢላላ። ወላሂ እውነት ለመናገር በጣም ነው የደነገጥኩት። በቲክቶክ በዩቲዩብ እንዳለ እየተንሸራሸረች ነው የምትገኝ። እኔ የሞተች መስሎኝ ደንግጬ ነበር። ወላሂ ሞት ለማንም አይቀርም፣ ግን እስከምንሞትም ድረስ ሰበብያውን ማድረስ ግዴታ ነው። እናት እንደዚህ አይነት ነገር ተናገረች ሲባል ሌላው ሰው የመዳም ቅመምን ብር ቢበላት ቢዘርፋት ለምን ይቆጫል? ወላህ ላዚም እና ከባድ ነው፣ በጣም በጣም ከባድ። የጭካኔ ዘመን ማለት ይሄ ዘመን ነው። አላህ ከእንደዚህ አይነቱ ፈተና አላህ ይጠብቀን። እህቶቼ ባላችሁበት ራሳችሁን ጠብቁ። ከአላህ በታች ራስን መጠበቅ ነው። ያመጣውን ነገር አልሐምዱላ ብሎ መቀበል ነው። እቺ እህታችንም አላህ ያሽራት፣ አላህ ሙሉ አፍያዋን ይመልስላት። የሰማነው ነገር ለመስማትም ለማየትም ይዘገንናል። ወላሂ እኔ እንጃ። ኢትዮጵያ ሕዝብ ልጄን አድኑልኝ ተብሎ እንደዚህ አይነት ልጄን አድኑልኝ ብላ አልቅሳ እንግዲህ ኢትዮጵያ ሕዝብ አልጨከነባት። ይኸው ልጇን ለመርዳት አካውንት ተለቀቀ፣ ያለው ሁሉም ረዳ። ወደ 700,000 ብር ገባ በአካውንቱ። አሁን እሱን ይሄ አካውንት መታገድ አለበት በቃ። በዚህ አካውንት የምታስገቡ ለጀንበሬ ብላችሁ የምታስገቡ ሰዎች ማቆም አለባችሁ። በቃ አታስገቡ። ከአሁንም በኋላ ያላስገባችሁ አታስገቡ። የረዳችሁ አላህ ኸይር ጀዛችሁን ይክፈላችሁ። በእናንተ ወጥቷል እንግዲህ፣ ምንም ማድረግ አይቻልም። እና ከዚህም በኋላ የሚረዱትን ነው ርስቃቸውን የዘጋችሁ። አላህ ቀልብ ይስጠን። እንግዲህ ለዛሬ የነበረን ቆይታ ይሄንን ይመስላል።